ስሞን ደረጃ ነው ለመሴ ሪዞርት ቤተሰቦች በሚመችና በማማረ መልኩ አዘጋጅቶ እየጠበቃችሁ የሚገኘው ይጠይቃል ስሞን ሱስ ምን አሳጣውት አሚታብ ይከተላል ነመስቴ ብያለው የፍቅር ሚኒስትር ሱስ ምን አሳጣውት ብለን ዛሬ እንጠይቃለን አድማጮቻችንን ከዚህ ጥያቄ ጀርባ መሴ በተለይ በርከት ያሉ ሱሶች ጉዳት እንዳላቸው ሆኖ አንዳንድ ጥቅም ያላቸው ሱሶች አሉ መሴ እነዚህ ሱሶች መልካም የሆኑና መጠናቸው ካልዘለለ ያላቸው ጥቅም ይጎላልና ለምሳሌ ሱስ ያንቺ ነሽ የሚላት ሴት ጥቅም ልትሆን ትችላለች መሴ ከብዙ ነገር ተታገደው ይሆናል መጠጥ ቤት ያመሽ ከነበረ ወደ ቤት ውስጥ እየሮጠ ሱሷ ሷ ከሆነች ወደ ሷም ይሄድ ከሆነ ከመጠጥም ከብዙ ሱስታ ታግዷለችና ይሄ ጥቅም ያለው ሱስ ነው ጥቅም ያለው ሱስ ብቻ ሳይሆን ጥቅም ያለው ኮሌስትሮልም እንኳን አለኩ ይሄ የበሬ ስጋ ቅቤ ምናምን ይሄ በጣም መጥፎ ባድ ኮሌስትሮል ይሉታል ግን አንዳንድ ደግሞ ለእንትን ጥሩ ጠቃሚ ሆነ ካትክልት ከ አሳ ምናምን የሚገኙ ኮሌስትሮሎች አሉ። እሱ ደግሞ ጠቃሚ ነው ይሉት እንኳን ሱሴነሽ የሚላት እሷማ በጣም ጠቃሚ ኮሌስትሮልም ጠቃሚ ሱሱም ናት። እውነት ነው መስሎኝ። እንዲህ አይነት ሱሶች አሪፍ ናቸው። ያው መጠን ግን ያስፈልጋቸዋል። እሷም ሱስ መሆኗ ከገባት ችግር ሊፈጠር ይችላልና አንተ ትላዋለች። ሱሷ አሳ ከሆነች ትነፍጓለች ያን ሱስ። ማትገኝነትም ይሄ ደግሞ እሱ ነው ደሪላ ነገር ውስጥ ይከተዋል። አዎ ስለዚህ የተጣጣነ መሆን አለበት የኢየሱስ ነው ወጣት ማለት ነው። ኦኬ እሺ እኛ ግን ዛሬ መስይ እናነሳው ጎጂ የተባሉትን ሱሶች ነውና ለመንደርደሪያ እንዲሆንን አንድ ሁለት ታሪኮችን መስይ እናንሳ። ዓለም ላይ በጣም አስገራሚ የተባሉ ሁለት ሱሰኞች ያደረጉትን ነገር እንመልከት። አንዱ ከወደ ጃፓን የተገኘ ነው ሌላኛው ደግሞ ከእንግሊዝ ናት መስይ። ይሄ ጃፓን ሱሰኛ 47 አመቱ ነውና ሲኖይሶ አይሶባ ተብሎ ይጠራል። በአንድ ትልቅ ተቋም ውስጥ የሚሰራ ሰራተኛ ነው። በስራው በጣም የተወደደ ባለሙያ ቢሆንም በጃፓን ግን እሱ አንድ ሱስ አለበት ብዙ ሰዎች ያወቁለት ማለት ነው። በካሜራ እይታ ስር ከወደቀ በኋላ ነው እንግዲህ የዚህ ሱስ እንዳለበት የተረጋገጠው። በየቤቱ በየመስሪያ ቤቱ እየዞረ የተደረጉ የሴቶችን ጫማ የመስረቅ ሱስ አለበት። ኦኬ የሴቶች ጫማ ነው። አዎ የተደረጉ የሴቶች ጫማ ይሰርቃል። ከዛ በኋላ ሄዶ ቤቱን ያጠራቀማል። እነዚህን የተደረጉ የሴቶችን ጫማ በመስረቅ በማሽተት ሱሱ እንዲጎለብት ያደርጋል ማለት ነው። እና የዚህ ሱሰኛ ነው የግለሰብ። አስገራሚው ነገር አሁን ለመጨረሻ ጊዜ ሲያዝ ቤት ውስጥ 139 ጥንድ ጫማ ተይዟል። ኦኬ ከ7 አመት በፊትም ፖሊስ ባደረገበት ምርመራ 244 የሴቶች ጥንድ ጫማዎች ተይዘውበታል ማለት ነው። በጃፓን ውስጥ የሚገኙ ቤተ መቅደስ ጫማ ተወልቆ የሚገባባቸው ለሱ በጣም ምቹ ቦታዎች ናቸውና ብዙ የተረገጡ ካልሆኑ ጫማዎቹ የሞሰድ ፍላጎት የለውም። ገና ግን የተደረጉ እንዳዲስነታቸው የሚያስታውቁ አይነት ጫማ ከሆነ አይሰርቃቸው። በጣም የተረገጡ ብዙ ያደረገች ጫማ ከሆነ ወዟ ኮላዋ ላይ ጠረኗን ነው የሚፈልገው። አይ ልክ ነው። አዎ አዎ ብዙ አረግጧለች። ብዙ ተረከዟ ሄዶበታል። አውራጣቷ አሽቶታል። ሌባጣቷ ረግጦት ቆይቷል። ያንኑ ማሽት የሚፈልገው እሱ ነው የሚፈልገው እንጂ አዲስ ጫማ ለሱ ገዝቶ ማድረግ ይችል ነበር እኮ። እውነትህን ነው። በጣም ያለበትም ደረጃ የሥራው ደረጃ በጣም ጥሩ የሚባል የሥራ ደረጃ ነው። ከፍተኛ ገንዘብ የሚያስገኘው አይነት ነውና ፖሊስ ግለሰቡን በቁጥጥር ስር አውሎት በጊዜው እንግዲህ ይሄ ነገር ያስደስተኛል ብሎ ሱሱ በአንድ ጎን መጠናት ጀምሯል። እንዴ እነሱ ሳለ ወይ ከሱ በኋላ ደግሞ የደበቁ ሌሎች ሰዎችም ካሉ ይጣራ በሚል ፖሊስ እሱ ላይ ምርመራ ያደረገበት ይገኛልና በጣም አስገራሚ የተባለው የሱሱስ ነው። ሌላው እንግሊዝ ውስጥ መስይ አንዲት ሴት ደግሞ እስካልጎዳኝ አላቆምም ያለችው ሱስ ደግሞ ትንሽ አስገራሚ የሚባለውና የሷ ሱስ ደግሞ በራሷ የዋሽንት ፊቷን ትታጠባለች ጥርሷን ትፍቃለች። አንዳንድ ጊዜ እዚህ ሀገር ውስጥ ተሰምታችኋል ብዙ ጊዜ ምንድነው ኩላሊት ወይ ጨጓራ ወይ ኩላሊት አለብኝ ስቲ አሳድረህ ጧት በእንትን በቃ አድርገህ ራስህን ሽንት ጠጡት ብትጠጡ ጥሩ ነው እኮ ይባላል። ግን ይሄን ደግሞ የህክምና ባለሙያዎች አይመክሩትም። ሰውነት ያስወገደውን ከውስጥ በቃ አይፈልግም ምንም ነገር አገልግሎት የለውም ብሎ ከሰውነታችን በቆሻሻ መልክ የተወገደ ነገር መድኃኒት ነው ብሎ አሳድሮ ሳታጠልዩ ጠጪው ማለት ከባድ ነው። ግን እንዳልከው አንዴ ለምደዋለች ያን ሱስ ማግኘት እሷ እኮ አሁን ከላክስ
ከንትን በላይ ሽታውን ትወዷለች። ይሄንን ማግኘት ፈልጋለች። እውነት ነው ማለት ነው። እንግዲህ ለሌሎች ሲሰሙ ለጆሮ የሚከብድ ይከብዳል። እነሱ ግን ቀለል ብለው የሚያደርጉት ጉዳይ ብቻ ነው። እስቲ የትኛው ነው ከባድ? ፊትን በሽንት መታጠብ ነው? ጥርስን በሽንት መቡረሽ ነው? አፍስ ይገባላ ይሄኛው የፊቱ ይሻላል። አይዴ ጭፍና አድርገ ቀድምን ሳጣስ ነካፋሽ ይሻላል። ይሄኛው አፍስ ይገባልና ከባድ ነው። ያው እንዳልከው መስ የ መድኃኒትም ነው ይባላል አይደለም? መድኃኒትም ነው ተብለው የሚወስዱት የሚጠቀሙበት ሰዎች አሉ። ፊት ላይ ሲሆን ደግሞ አሲድነትም አለውና ምናልባት የተለያዩ ፊታችን ላይ ያሉ ወይ ባክቴሪያዎችን ለማስወገድ ተስማምቷት ሊሆን ይችላል። አሲድነትም ስላለው እንግዲህ የሽንትን ኢፌክት እኮ በየጎዳናው ላይ ሽንት የሚሸናባቸው ቦታዎች ላይ ያለውን እንትን ማየት ነው። ቀለሙን አው የቀለሙን ሁሉ ነው ብረቱን ሁሉ የሚበላ ነውና ለምንድን ነው ይሄንን የምታደርገው? ብዙ ትንታኔ የሚመጣበት ነው። በየአካባቢው በየሀገሩ እንዲህ ጥሩ ነው ተብሎ የሚደረጉ ነገሮች አሉ። ግን ደግሞ እንደ ሱስ ሆኖ የሚሄድ ከሆነ ያው ሱስ መሆኑ እኮ በራሱ የሆነ ሰዓት ላይ አሉታዊ ነገር አለው ማለት ነው። ሁሉ ነገር በመጠን በአግባብ ሲሆን ስለሆነ ሱስ ደግሞ ከሆነ ለምሳሌ ቡና ካልጠጣው እንቅልፍ ይለኛል፣ አይኔ ያለቅሳል። ስለዚህ ግዴታ ያንን ለማስተጋገስ እኮ ይሄ ሰው ቡና መጠጣት አለበት ወይ ልጅቷም የተባለችው ወይ ይሄ ጫማ የሚያሸተውም ሰው ማለት ነውና ሱስ ሁሌ የጎንዮሽ ነገሩንም ታይዞ የሚመጣ ነው ማለት ነው። ከኖርማል መጠን ዶዙ እኮ ጨመር ያለ ነው ማለት ነው። ስለዚህ ሰውንም የማግኘት ይሁን አንድ ነገርንም የመውሰድ ከሆነ ከመጠን ያለፈ መሆኑን ነው የሚያሳየው ሱስነት። አሁን እኮ የጫማው እኮ ዶዙ ከፍ የሚለው መሰለሽ አንድ አመት የረገጠችው ጫማ ነው። ለምን ዛሬ አርጋ የጣለችው ብዙ ወዝ የለውም ብዙ ሽታ አያመጣም። የፋብሪካውን ቆዳ ነው የሚሸተው። ይሄን አይደለም እሱም ይፈልጋው እንደምረዳው በደንብ ላባ ወዟ ገብተሻል። እና መጥፎ ነው ግን እውነት ነው ሰዎች አንድ ነገር ጥሩ ነው ብለው ካመኑበት ይገቡበታልና ሲቀር እንዲያውም ቅርቅር ይላል። እውነት ነው እዚህ የተጀመረበት አጋጣሚና ስሜቱ ምን እንደሆነ ባይታወቅም ከዛ በኋላ ግን እንደዚህ እየሰፋ ይሄዳል። ችግሩ ግን መስየ እኔ እንዲህ አይነት ሱስ አለብኝ ብለው አውጥተው የሚናገሩት አይደለም። ከሰው በታች ማረጉ ነው ትልቁ ችግርና በሰዎች ዘንድም ሊያስገልል የሚችል እንዴ ምን አይነት ተፈጥሮ ነው? አሁን ወደኛ ሀገር ቢመጣ ይሄ የሰይጣን ስራ ነው። ስለዚህ ወደ እምነት ተቋም መሄድ አለብ ብሎ ከትልቅ እስከ ትንሽ ሁሉም ሰው ሊመክረው ይችላልና ይሄንን ስሜት እንዲያስተናግድ ማንም ፍቃድ አይሰጠውም። እነዚህ እንግዲህ ሁኔታዎች ሰዎች አንድ እንግዲህ ስሜት ውስጥ ከገቡ በኋላ ለማስተካከል የሚቸግራቸው እንደሆነ ይታወቃል። ወደ ታሪካችን ከመግባታችን በፊት ከታሪካችን ጋር ግን ተመሳሳይነት ያለው ታሪክ ደግሞ ቻይና ውስጥ መስይ ተሰምቶ ነበር ሰሞኑንና ትላንትና ነበር የተሰማው። ምናልባት ማለዳ ላይ ማድማጮቻችን ሰምተውት ሊሆን ይችላልና ግለሰቡ መስይ በ40ዎቹ እድሜ ክልል ላይ ያለ 40ዎቹ መጨረሻ ላይ ሆኖ ከስራ ይቀነሳል ማለት ነው። የቻይናዊ ነው። ልክ ከስራ ሲቀነስ ድብርት ውስጥ ይገባል። በድብርት ውስጥ መግባቱን ተከትሎ ሱስ ይጀምራል ማለት ነው። ሲጋራ ያጨሳል፣ አልኮል ይጠጣል፣ ተደጋጋሚ ያለማቋረጥ ማለት ነው። መጨረሻ ላይ ቤተሰቦቹ አንድ ምርጫ ሰጡት። ከኛ ጋር መቆየት ከፈለክ ይሄንን ሱስ ታቋቁማለህ፣ ከኛ ጋር ግን አልቆየም ካልክ ከኛ ቤት መውጣት ትችላለህ የሚል መመሪያ አስቀምጡለታል። በዚህ መመሪያ መሰረት ነጻነት ይፈልጋለሁ ብሎ ቤቱን ለቆ ይወጣል። ሲወጣ ግን የቻይና መንግስት ከስራ ስለተቀነሰ በሚል በየወሩ 1000 ዩዋን ይሰጣዋል። በሰጠው 1000 ዩዋን ላለፉት 14 አመታት መስ ኤርፖርት ውስጥ ነው የኖረው፣ ቤጂንግ ኤርፖርት ውስጥ ማለት ነውና እዛው ይጣጣል፣ እዛው ያበስላል። ሁልጊዜ መንገደኛ ነው የሚመስለው። የተለያዩ ሳምሶናይቶች አሉት። እዛው ውስጥ ሆኖ ኤርፖርቱን እየዞረው ነው የሚውለው ማለት ነው። አንዱ ጥግ ላይ ተኛል፣ ከዛ ይነሳል። ሲደረሰበት ፖሊሶች ያወጡታል፣ መልሶ ደሞ ወደ ኤርፖርት ይመጣል ማለት ነው። እና የዚህን ሰው ታሪክ አጋርተው ነበር። በሲጋራና በመጠጥ የተነሳ ነው እዚህ አይነት ሁኔታ ውስጥ የገባው ማለት ነው። ዝቅ አደረገው ማለት ነው። ኤርፖርት ውስጥ እንዲኖር አደረገው። እንዲያውም ለብዙዎች ፊልም የሚመስል ታሪክ ነው መስይ። ከዚህ ጋር የሆሊውድ አንድ ፊልም ተሰርቷል፣ ዘ ተርሚናል የሚል ቶም ሃንክስን የተጫወተበትና እሱ መፈንቅለ መንግስት ተፈጽሞ ከሀገር ሊያመልጥ ሲል ድንገት ይሄ መፈንቅለ መንግስት የፈጸመው አካል ሀገሪቱን ተቆጣጠረ። ከዛ ኤርፖርት ውስጥ ነው አመታትን ያሳለፈው ማለት ነው። ኦኬ እንደዛ አይነት ፊልም ነበርና በተመሳሳይ የዚህ ሰው ታሪክም ከዚህ ጋር ተመሳሳይነት እንዳለው ተነግሯል። የኛ ዛሬ ደግሞ ባለ ታሪካችን መስ ከመጠጥ ጋር ሱስ ያለበትን ግለሰብ ነው የምናነሳው። ብዙ ሰዎች ኢትዮጵያ ውስጥም በተለያዩ የዓለም ክፍልም የመጠጥ ሱስ እንዳለባቸው ይታወቃል። መጠጥ ብዙ ሰው ይጠጣል። ለመዝናናት የሚያደርገው እንዳለ ሁሉ ልኩን ደግሞ የማያውቅ በየቀኑ ካልጠጣው አይኔ አይበራም አይኔ አይከፈትልኝም የሚል ደግሞ አይነት ሰዎች አሉ። የት ልቁ ችግር ነውና የነዚህ ሰዎች ደረጃ ከፊልና መስየም የመጠጥ ቤቱ በር ሊዘጋ ነው ሲል ወደ ጻብ ውስጥም ይገቡማሉ።
እኛ ሳንጨርስ እንዴት መጠጥ ቤቱ በሩ ይዘጋል? ምናልባት እየቀረበ ያለው መጠጥ አልቋል ቢባሉም በፍጹም የማይቀበሉ ጠርሙስም ይወረውሩ እንዲህ አይነት ደግሞ ጸበኛ የሆኑ ሰዎች አሉና ኢየሱሳቸው አናት ላይ ደረጃ የደረሰ ሰዎችን ታሪክ ነው የምናነሳው። በዚህ ታሪካችን ላይ እንግዲህ ባለ ታሪክ ሆኖ ዛሬ የሚቀርበው ያሬድ ለገሰ የተባለው ግለሰብ ሲሆን ድርጊቱ የተፈጸመው በአዲስ አበባ ከተማ ሰፈረ ኪዳነ ምሕረት ቤተክርስቲያን አካባቢ ያጋጠመ ታሪክ ነው። የወንጀል ድርጊቱን ከላይ ወለታችን ነው ዛሬ አቀራረቡ መስ የሚሆነው። እናም ለፖሊስ በጣም አስገራሚ ታሪክ ስለደረሰው ግለሰቡ ራሱ ፖሊስ ጣቢያ ምን እንደመጣው በተከታዩ ታሪክ እንነግራቸዋለን። ለአድማጮቻችን ፖሊስ ከአካባቢው ማህበረሰብ አንድ የወደቀሰው እንዳለ ጥቆማ ይደርሷል። የት እዚሁ አዲስ አበባ ከተማ ሰፈረ ኪዳነ ምሕረት ቤተክርስቲያን አካባቢ ጫካ ውስጥ አንድ የወደቀ ግለሰብ ስላለ ፖሊስ ጥሪ ይደርሷል። ፖሊስም በአካባቢው ሰው የደረሰውን ጥሪ ይቀበልና ራሱን እስኪስ ድረስ በመጠጥ ሰክሮ የወደቀውን ሰው ያገኘውና ጅብ እንዳይበላው አለም ሌላ ጉዳት እንዳይደርስበት በማለት በአካባቢው ሰዎች ርብርብ እንደዚሁም በፖሊስና የጸጥታ አካላት ርብርብ ወደ ፖሊስ ጣቢያ እንዲወሰድ ይደረጋል ማለት ነው። ይሄ ራሱን እስኪጥል ድረስ ጠጥቶ ጫካ ውስጥ ወድቆ የነበረው ግለሰብ ፖሊስ ጣቢያ ገብቶ እንዲያርፍ ይደረጋል። እሱ እንዳረፈ በተመሳሳይ ሰዓት ደግሞ ለፖሊስ አሁንም ይደወልለታልና በአካባቢው ሌላ አንድ የወደቀ ሰው አለና ይሄንንም ሰው ፖሊስ መጥቶ እንዲያነሳ ጥቆማ ይሰጣል። በተመሳሳይ ፖሊስ ጣቢያ ሌላ ወደቀ የተባለ ሰው አሁንም እንዲነሳ ፖሊስ ይነገራል ማለት ነው። በዚህ መሰረት እንግዲህ ፖሊስ የወደቀውን ሰው ለማንሳት ድጋሚ ባለሙያዎቹን ልኮ ማስነሳት ይጀምራል። ይሄ ግን ወደቀ የተባለው ሰው እንደቀድሙ ሰው በመጠጥ ብዛት ጠጥቶ ሰክሮ ሳይሆን የወደቀው የጥቃት ሰለባ ሆኖ ህይወቱ አልፎ የወደቀ ግለሰብ ነው። ግለሰቡ ደግሞ ታረቀኝ ገዛኸኝ ይባላል። ይሄ ሰው ወድቆም ከወደቀ በኋላ በመጠጥ ኃይል እንዳልሆነ ጥቃት ደርሶበት ህይወቱ እንዳለፈ ፖሊስ ያረጋግጣል ማለት ነው። በዚህ መሰረት ይሄኛውን እንደቀድሙ ወደ ፖሊስ ጣቢያ ሳይሆን የወሰደው ፖሊስ የአስክሬን ምርመራ እንዲደረግለት በማለት ወደ ሆስፒታል ይልክና የወንጀል ድርጊቱን ማን ይፈጽማል በሚል በዛው ለሊት ማጣራቱን ይጀምራል ማለት ነው። ፖሊስ ባደረገው ማጣራት የወንጀል ድርጊቱን ማን ፈጸመው ብሎ ሲመረምር በመጀመሪያ ወድቆ ጫካ ውስጥ ተገኘ ተብሎ ራሱን የሳተው በመጠጥ ኃይል ደንዝዞ የወደቀው ሰው እሱ ድርጊቱን እንደፈጸመው ፖሊስ ይደርስበታል ማለት ነው። እሱን ፖሊስ ጣቢያ አስገብቶታል። ይሄኛው ደግሞ ወደቀ የተባለው ሆስፒታል ወስዶታልና በዚሁ እንግዲህ ደረጃ ያገኘዋል ማለት ነው። ድርጊቱ እንዴት ተፈጸመ የሚለውን ነገር ፖሊስ ማጣራት ሲጀምር ጉዳዩ እንደዚህ ሆኖ ይገኛል። ይህ ግለሰብ እንግዲህ በአንድ ያሬድ ለገሰ የተባለው ግለሰብ በአንድ ሁለተኛ ደረጃ ትምህርት ቤት ውስጥ የአይሲቲ ባለሙያ ሲሆን በዚህ ሁለት እንግዲህ እስከ ምሽት 4 ሰዓት ድረስ በአንድ መጠጥ ቤት እየጠጣ በነበረበት ጊዜ ላይ መጠጥ አልቋል ውጣ በሚል በታረቀኝ በተባለው ግለሰብ ይቀርብለታል። በሁኔታው በጣም ይናደዳል ማለት ነው። ታረቀኝ የተባለው ግለሰብ ከሁለት ጓደኞቹ ጋር ሆኖ ድጋሚ ወደ ቤቱ ሲገባ ያሬድ የተባለው ግለሰብ ከመጠጥ ቤቱ ለመውጣት ፈቃደኛ ሳይሆን ያገኘዋል። በሁኔታው በጣም ይበሳጭና እንዲወጣ ይነግረዋል። ለምን ውጣ ተባልኩኝ ያለው ያሬድ ደግሞ በዚህ ወቅት ወዲያው ድንጋይንስቶም ውርወራ ይጀምራል ማለት ነው። እንዳጋጣሚ ሆኖ የመጀመሪያ የወረወራት ድንጋይ መጠኑ በጣም ከፍ ያለ ከዚህም ባለፈ ደግሞ የወረወረው ቦታም የታረቀኝን ጆሮ ግንዱ ላይ ያገኘው ነበርና ምቱ በጣም ኃይለኛ ስለነበረ ወዲያው ከባድ ጉዳት ያደርስበትና እዛው ይወድቃል በዛው ህይወቱ ያልፋል ማለት ነው። በዚህ እንግዲህ በተወረወረበት ድንጋይ ማለት ነው። ይህንን ድርጊት የፈጸመው ግለሰብ ከአካባቢው ሮጦ ለመሰወር ይሞክራል። ሆኖም ግን ከቀን ጀምሮ ሲጠጣ ስለዋለ የመጠጥ አቅሙ የበለጠ እንዲሮጥ አላስቻለውምና እዛው እንግዲህ አካባቢ በነበረ ጫካ ውስጥ ወድቆ ለሊቱ መጋመስ ይጀምራል። በዚህ ወቅት ነው እንግዲህ የሱን መውደቅ የተመለከተው ከቶ ሰዎች የጅብ ሰለባ እንዳይሆን ሰው ወድቋል ብለው ለፖሊስ ሪፖርት ያደረጉት። ይሄ ሪፖርት በደረሰ በተመሳሳይ ሰዓት ደግሞ በጆሮ ላይ በከባድ ጉዳት የተመታው ታረቀኝም ወድቆ ይገኛል ማለት ነው። ለፖሊስ እንግዲህ ገዳይ ተጠርጣሪ እንደዚሁም ማች በኩል ሰዓት ሪፖርት ተደርጓልና ጉዳዩ ለምርመራ ሳይስቸግር ወደ መጨረሻው ላይ ይደርሳል ማለት ነው። ፖሊስም ጉዳዩን ለፍርድ ቤት አጠናክሮ ያቀርባል። ጉዳዩ የቀረበለት የፌደራሉ ከፍተኛ ፍርድ ቤትም የካቲት 24 ቀን 2014 ዓ.ም ምረት ባስቻሉ ችሎት ተከሳሽን ጥፋተኛ በማለት የቅጣት ማቅለያውን ተቀብሎት በ8 ዓመት ጽኑ እስራት እንዲቀጣ ውሳኔ አሳልፎበታል።